ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ዋላችሁ? አንድ ሰበር ዜና አለ፣ አንድ አሳዛኝ ሰበር ዜና አለ። እሱን ለነግራችሁ ነው የመጣነው። በኮንታ ልዩ ወረዳ በደረሰ የመሬት መደርመስ አደጋ የሰዎች ህይወት እንዳለፈ ተዘግቧል። የልዩ ወረዳው ምክትል አስተዳደር አቶ ፋንታውን እንደገለጹት አደጋው የደረሰው ጥቅምት 2 ከሌሊቱ 10 ሰዓት አካባቢ እንደሆነ ተናግሯል። በአደጋውም የ6 ቤተሰብ አባል ሊሆኑ 21 ሰዎች በተደረመሰው መሬት አፈር ተጭኗቸው ህይወታቸው እንዳለፈ ተናግሯል። ከመካከላቸውም 13ቱ ሴቶች እንደሆኑ ቀሪዎቹ ደግሞ ወንዶች እንደሆኑ ተናግሯል። እስካሁን ባለው ሂደትም የአምስት ሰዎች አስክሬን በቁፋሮ መውጣቱንና የቀረውን ደግሞ ለማውጣት ህብረተሰቡ ርብርብ እያደረገ መሆኑን ገልጸዋል። በልዩ ወረዳ ቀበሌ 3 ልዩ ስሙ አመያ በተባለ ስፍራ በሚገኙ መኖሪያ ቤቶች ላይ በደረሰው በዚያ አደጋ ህይወታቸው ያለፈው ሰዎች ተኝተው ባሉበት ነው። እንግዲህ ይሄ አፈር የተደረመሰባቸው በጣም ያሳዝናል። እንግዲህ ኮንታ ወረዳ ማለት ምታስተውሱ ከሆነ አንድ እህልና ምግብ ማትበላለች የምትኖርበት ሀገር ነው። ኮንታ ደቡብ ክልል ውስጥ ነው ያለው። በተያያዘ ዜና እንግዲህ በጣም ያሳዝን ደሞ አንድ ታሪክ ተሰምቷል። አንድ ዜና አለ ከወደ አፋር። በአፋር ክልል አፋምቦ ወረዳ ሚጉ ቀበሌ የታጠቁ ኃይሎች በፈጸሙት ጥቃት የ16 ሰዎች ህይወት እንዳለፈ ኢቢሲ ዘግቧል። ጥቃቱ የተፈጸመው ቅዳሜ ከቀኑ 9 ሰዓት ጀምሮ እስከ ምሽት ድረስ መሆኑን የአፋር ክልል የወንጀል መከላከል ዘርፍ ምክትል ኮሚሽነር አህመድ ለቢቢሲ ተናግሯል። በጥቃቱ እስካሁን 16 የሚሆኑ ሰዎች ህይወት ሲያልፍ ከነዚህ መካከል 3 ህጻናት እና 4 ደግሞ ሴቶች ናቸው ብለዋል። ጥቃቱ በተሽከርካሪ የታገዘ እንደነበርና የሰነድ ማስረጃዎችን ማግኘት እንደተቻለም ነው ምክትል ኮሚሽነሩ የተናገሩት። በጥቃቱ ጉዳት የደረሰባቸው በርካታ ህጻናት በዱብቲ ሆስፒታል የህክምና እርዳታ እየተደረገላቸው እንደሆነ ተገልጿል። የፌዴሪ መከላከያ ሚኒስቴር በበኩሉ የጅቡቲ ጦር ኢትዮጵያን ድንበር ተሻግሮ ጉዳት አድርሷል የሚባለው ወሬ ሐሰት እንደሆነ አስተውቋል። የጅቡቲ ጦር የኢትዮጵያን ድንበር ተሻግሮ በአፋር በኩል ዜጎች ላይ ጉዳት አደረሰ የሚለው ወሬ ሐሰት መሆኑን መከላከያ ሚኒስቴር የምክትል ኤታማዦር ሹም ጽህፈት ቤት ኃላፊ ኮሎኔል ተስፋ ያያለው ለኢዚያ ተናግሯል። እንግዲህ እንደሰማነው ከሆነ በአፋርና በጅቡቲ ድንበር ላይ ነው ይሄ ነገር የተከሰተው እና እቺ ከተማ 16 ሰው በታጣቂዎች የተገደለባት ከተማ ትልቅ የሆነ የኮንትሮባንድ ንግድ የሚደረግባት ቦታ እንደሆነች ሰምተናል። እና በሆነ ግለሰብ ተከፍሏቸው በሆነ ቡድን ተከፍሏቸው መጥተው አገሪቷን ለመበጥበጥ የሚያደርጉት የተለመደ ሴራ ይመስለኛል። ለምን ህፃናትና ሽማግሌዎችም በተኙበት በጥይት መጨረስ እንግዲህ ምኑ ላይ ጥቅሙ ለማን እንደሆነም አይገባኝም። እነዚህ ግለሰቦች እንደገባኝ ከሆነ ምንም አይነት የኮንትሮባንድም ሆነ ሌላ አይነት ቢዝነስ ውስጥ የሚሳተፉ አካላት አይደሉም። የሞቱት አካላት ህፃናቶች ናቸው፣ ሽማግሌዎች ናቸው። እና እንግዲህ የኢትዮጵያ መንግስት እያለ ያለው ምንድነው የጅቡቲ መከላከያ ሚኒስቴር ጠቅሶ በፍጹም የጅቡቲ ወታደሮች ገብተው እነዚህን ሰዎች አልገደሉም እያለ ነው። ህብረተሰቡ ደግሞ እና አንዳንድ ተቃዋሚ ድርጅቶች ደግሞ በፍጹም ይሄ በጅቡቲ መከላከያ እየተፈጸመ ነው ይላሉ። እኔ እንደሚገባኝ ከሆነ ምናልባት እንደተለመደው እንግዲህ የሆነ የጅቡቲን አይነት ዩኒፎርም ለብሰው የጅቡቲ ወታደር መስለው ይህንን ጥቃት አድርሰው በኢትዮጵያና በጅቡቲ መካከል ቅሬታ እንዲፈጠር ለማድረግ ይመስለኛል ይሄ ነገር የተፈጸመው። እና ያው በጣም ያሳዝነው በዚህ መሃል እንግዲህ ንጹሃን ዜጎቻችን ያለቁ ነው። እንግዲህ አፋር 17 16 ልጆቿን አጣለች። እንደዚሁም ከ30 በላይ የሚሆኑ ሰዎች ቆስለው አሁን በዱብቲ ሆስፒታል እየተረዱ ይገኛሉ። አንዳንዶቹ እንደሰማነው ከሆነ በጣም አደገኛ ሁኔታ ላይ ነው የሚገኙት። ስለዚህ የሚሞተው ቁጥር ሊጨምር ይችላል።
እና ያው የኛ ነገር እንደዚህ ነው። እሁድለት አርብለት ቀዳሜለት ደስታ ላይ ነበርን። ያው መልሶ ደግሞ ሰኞለት ማክሰኞለት ሀዘን ውስጥ ገብተናል። ዛሬ ከተደሰተን ነገ ደግሞ ሀዘን ውስጥ ነንና በተለይ በዚህ በደህንነታችን ዙሪያ በጣም ትልቅ ስራ መንግስት እንደሚጠብቅበት ነው እየገባኝ የመጣው። እጅጋዝነናል ለኮንታ እጅጋዝነናል በተለይ ደግሞ አፋር ህዝብ ያፋር ህዝብ ሁሉ ጊዜ የሚታወቀው ድንበራችንን በማስከበር ኢትዮጵያዊነቱ ነው። እነዚህን ወንጀለኞች ደግሞ መንግስት አጣርቶ ለፍርድ እንዲያቀርብልን እንጠይቃለን። አይዞን አፋር እጅግ ያሳዝናል። እንግዲህ በዚች 2-3 ቀናት በጠቅላላው ወደ 40 የሚሆኑ ወገኖቻችንን አተናል። ኮንታ ላይ የሆነው ነገርና ዝግጅት ላይ አፋር ላይ ሆነው ማለት ነው። እንግዲህ እግዚአብሔር ለሁላችንም መጽናናትን ይስጥ ነው የምንለው። እጅግ ያሳዝናል። ለሁላችንም እንግዲህ እግዚአብሔር ሰላሙን ያወርድልን ነው የምንለው። ይሄን ልንነግራችሁን የመጣ ነው። ሼር ሰብስክራይብ ላይክ አድርጉን። እናንተም እንግዲህ የሚሰማችሁን በኮሜንት ገለጹልን። እናመሰግናለን። በእያላችሁበት መልካሙን ሁሉ እመኝላችኋለሁ። ራሳችሁን ጠብቁ። አዲስ አውቶች ነን። ተናይስትልኝ። ቻው።